What? Oh, zare yekitbat kenno. Ken mama, ani merfi alodim. Merfi? Ani merfi bet anfarallo. Yigawanyal lijochiye. Ken kitbatu fettan selehone sattastawulut yalfal. Ken lemin inketbatalle? كتبات كتبات قشانا ما كتالة سوينت كتبات كتبات أيش ماما أنا بيت أمت أنكالاني ما كلاك يا أسفل لكينيم مني يا دركنا بطوات غالاني يساتبك زيتيت رومونون يارقاقاتك غموتشين يايو بلو سايچرس سماياو يوميكينا قوارتوت ፈርተነው አይደል ስለነገ ውድድር? ለሱ አይደለም። እኔ ሁሉ ጊዜ ጤነኛ ስለመሆኔና ለረጅም ጊዜ መስከርከር መቻሌን በየጊዜው አረጋግጣለሁ። አረዋክ እኔ በጣም ጠንካራ ነኝ። ጠንካራ መሆኔን ስለማውቅ ማንንም ስለኔ ጤንነት ሊነግረኝ አይችልም። ውድድሩ ጀምሮ ከጥቂት ጊዜ በኋላ የሰማያዊ መኪና ጎማ ድንገት ወልቆ በረረ። ቢጫው መኪና ድንገት ሰማያዊ መኪና መቆሙን ተመለከተ። ቢጫው መኪና ውድድሩን አቋርጦ ሰማያዊ መኪና ደናሞኑን ሊያረጋግጥ ሄደ። ምን ሆንክ? እግሬን ተጎድቻለሁ። ማሽከርከር ምችል አይመስለኝም። በጣም ደና ነበርኩኩ ምን እንደገጠመኝ አላውቅም። አሁን ትኩሳት አለ ደሞ። ውድድሩን ከመጀመር በፊት ጎማዎች በደንብ ጠብቀው እንደታሰሩ አረጋግጠህ ነበር? አይ አላረጋግጥኩ። በደም ቡሃን ደነበረህስ አረጋግጣሃል? አይ ሁሌ የደህንነት ስሜት ስለተሰማ ራስህን መመርመር አይገባህም ማለት አይደለም። ሰላም የእለቱ መልእክት ዘጋቢያችሁ ተስፋ ነኝ። የዛሬው እንግዳይ ማን እንደሆነ ታውቃላችሁ? ልጆች ተስፋ የዛሬው እንግዳችሁ አትሌት ኃይሌ ገብረስላሴ እባላለሁ። ልጆች ቢታመሙም ባይታመሙም ሁሌ ጊዜ ዶክተራቸው ጋር ሄደው ሳምባቸውን ልባቸውን ጉበት ኩላሊት ሁሉን ነገር መመርመርና ቼክ መደረግ አለባቸው። በጣም ጥሩ። አሁን ክትባቱን እንጀምር። ፀሐይ ካንቺ ልጀምር? አስደሳች ሐሳብ ማሰብን አትርሺ። ወይ ራስጭው ነበር። አሁን ጭንሽን ወጋዋል። ከፍቅር ጋር መጫወት ያስደስተኛል። ከፍቅር ጋር መጫወት ከፍቅር ጋር መጫወት አ ጨረስሽ? ልክ እንደነገርኩሽ ብዙ አስፈራ አይደለም አይደል? አይ አያስፈራም። እማማ ዶሮ ፈገግ በማለት እንዲህ አለች። እኔ ማሳነጥስ በማህረቤ ሽፍን ከዚያ ምጆቼን ትጥብላለሁ። በመቀጠልም እማማ ዶሮ ለሁሉም በጉንፋን ለተያዙት እንስሳት ማህረብ ሰጠቻቸው። ባክባቡ መጠቀም እንዳለባቸው አሳየቻቸው። ከዚያን ጊዜ ጀምሮ በርሻ ውስጥ የነጥሻ ድምጽ ከሰሙ ሁሉም ባንድነት በማህረብ ሽፍን ከዛ መጥብ ይላሉ። ሰላም ስሜ ቅዱስ ይባላል። እኔ ደግሞ ፍትህ ይባላል። እንኳን በደና ወደ ፀሐይ ቤተ ሙከራ በሰላም መጣችሁ። አሁን አንድ ሙከራ ተራለን። ይሄ ሙከራ ለማሰብ የሚያስፈልገን ነገሮች ይሄ ጄልና ይሄ ሊዮ መብራት ያስፈልጋል። ይሄንን ጄል ልክ እንደ ጀል ቁጠሩት። ይሄንን ሊዮ መብራት ደግሞ ልክ እንደ ማይክሮስኮፕ ቁጠሩት። ይሄንን ጄል እጃችን ላይ በመንቀባ ሰዓት ጄሉ አይታየንም። ግን መብራት አጥፍተን ይሄንን ሊዮ መብራት ስናበራ ጄሉ ያለበት ነገር እንዳለ አሁን ይሄንን ጄል እጄ አረጋለሁ። ከዛም መብራቱን አጥፍተን በልዩ መብራት እናያለን። አያችሁ ጄሉ በጨለማ እንዴት እንደምታይ? ስለዚህ እናንተ ሁሉ ጊዜ እጃችሁን ንጹህ እንደምታርጉ ተስፋ አርጋለሁ። ቻው ቻው። እወዳችኋለሁ። ቻው ቻው።